ነገር ምን ሳታከተኝ የቃጣሁኝ ጥሩ ሰው የሚመለከተኝ የተመቸው ሁሉ ለሰው መቼ ሳሳ ክፋትና ተንኮል እያደሪ ያው እንደምታውቁት እንዳስተዋቂ እኔ ነጥብ መስጠት አልችልም ግን መጥቼ ባቅፈ ደስ ይለኛል በእውነት ሚገርም ነበር ዳንዬ ዮርዲ ጣም ሚደንቅ ነው በእውነት ያው እንደ ዳኞቻችን እንደ ክብር እንግዳውም ነጥብ መስጠት ባንችል ድንቅ ሚገርም አቀራረብ ነበር የአሸናፊዎች አሸናፊ ሶስተኛው ዙር 1 ሚሊዮን ብር የሚያሸልመው የእውነት ከሳምንት ሳምንት ተወዳዳሪዎቻችን እያስደነቁን እያስገረሙን ቀጥለዋል ከዚህ በላይ ቃል የለንም በመጀመሪያ ወደ ክብር ዳኛችን ወደ አቤ እንላፍ አሁን ምን አን ስመመላችሁ ከነሱ በኋላ በገባ ግን እንደው እንዱ ይጥቁ ነበር ኦኬ ከዮርዲ ልጀምር አይደለም ዮርዲ የቴዲ አፍሮን ስራን ያቀረብሽው ህልማይቼ ማታ በጣም ቆንጆ ነው የሰራሽው ባይ ዘ ዌይ ቴዲም በዚህ አጋጣሚ አድናቂው ሁሌም እንዳደነቁት ነው ጥሩ ስራዎችን ይሰራል ብዙ ጊዜ እና ከነሱ ውስጥ ቆንጆ የሆነውን ዘፈን መርጠሽ ነው ያቀረብሽው እና ቆንጆ አርግሽ ተጫውተሽዋል በጣም ጥሩ ነው እኔ ተስማምቶኛል ጊዜ ላለመጨረስ ወደ ገረመው አይደለም ዳንኤል ይቅርታ ዳኒ ጥሩ ነው የምትጫወተው ያው ብዙ አያስጨንቅህም ቅድም እንዳልኩት ነው በቃ ወዲያ ያርከም ተጫወተው ያውም ደሞ የመረጥኩም ዘፈን ከባድ ነው የጥላውን ገሰሰ ሀሜታን የሱማጫውት ከሱ ላይ ብዙ ወሰርካቹ ነገሮች አሉ በራስክ መጨመርከዋል አትጨነቅም በተለይ ኦክታቭ ሃይ ፒቹን ስትወጣ ያለ ምንም ጭንቀት ነው እንትን የምታረጋውና የሚያስደምም ነው ብቻ በጣም ደስ የሚልትን ያለውና እንግዲህ ወደ እንትኑ ልግባና ሁለታችሁም ጥሩ ነው ወድጃችኋለሁ 5005 ሰጥቻችኋለሁ ኦ እሺ ዳኞቻችን በአሸናፊዎች አሸናፊ ውድድር ለመጀመሪያ ጊዜ ዛሬ ኮምበራቸው ተነስተዋል ከዚህ ቀደም ለያለም ወርቅ ነበር ኮምበር የተነሱት ዛሬ ይን ውድድር ሲቀላቀል 17 አመቱ ነበር ይአሸናፊዎች አሸናፊ ላይ 18 አመት ለሞላው ለዳንኤል አዱኛ ኮምበራቸው ተነስተው አመስግነዋል ዮርዲንም ድንቅ ብለዋል ከልብና መሰግናለን እኔ ከዚህ ጋር ተነስቼ እጄ ዳንኤልን ሳቅፈው ተሳስተሃል የሚሉኝ መስሎኝ ነበር የእውነት ሚደንቅ ነው በጣም ያሸናፊዎች አሸናፊ ውድድራችን ከሳምንት ሳምንት ከፍታውን ቀጥሏል 8222 አሁንም የናንተ ነው የተገረምን የተደነቅን ተወዳዳሪዎቻችን ከፍ ይያሉ ከዚህም በላይ ሁሌም እንደምንለው ከፍታችሁን እንመኝላችኋለን ወደ ዳኞች እሺ ዳንኤል በጣም የሚያስደንቅ ስጦታ መጀመሪያ ያለህ ማለት ነው ከዛ እንዴት አድርገህ ማኔጅ እንዳረከው እንዴት እንደተረዳኸው በጣም ከባድ ዜማ ከባድ ውጣውረዱ አቤ እንግዲህ አንተ የዜማን ነገር በጣም የገለጽሽው ነው አዎ እና እኔ ተደጋግሞ ይባላል እድሜ በጣም ያስደንቃል በዚህ እድሜ እንዲያ ያለ የጥላሁንን ዜማ መረዳት በጣም ከባድ ዘፈን ነው በቃ በጣም ከባድና አንተ ጋር ሲመጣ እንድሱ አይደለም በቃ ቀሎ እንዴት እንደምትመላለሰው ወደታችም ይወርደውን ወደ ላይ ቴክኒኩ ሁሉ በጣም ያስደንቅ ነው በጣም
እና በቃ እግዚአብሔር ይባርክ እንደዚህ ነው ምለው ምንም ምለው ነገር የለም በዚህ ፐርፎርማንስ ላይ ዩርዲ የሰራሽው ያመጣሽው ቆንጆ ዘፈን ነው በጣም ምርጫሽን በጣም አድንቃለሁ ከቴዲ አፍሮ ከሰማናቸው በጣም ልስልስ ብሎ አንጀት የሚበሉ ዘፈኖች አሉ ዜማ ከሄዱ የሚገርም የግጥሙ ፍሰት ሁሉ ነገሩ በጣም ቆንጆ የሆነ ዘፈን የመረጥሽውና አንቺም በደንብ ዳይናሚክስ ጥሞናሽን በደንብ እሱን በቃ ለማምጣት የሄድሽበት መንገድ ስሜቱን ለመግለጽ በጣም ኢሞሽናል አታችመንት አለው ከግጥሙ ዜማውና የሚቀርብበት መንገድና እሱ ሁሉ በጣም ቆንጆ ነው ዛሬ ትንሽ ደክሞሻል እና እነዛ ነገሮች ሰከንድ ላይ ያለውን እጥፋቶች አንዳንዴ የመፈራረስ ነገር አልፎ አልፎ አሉና ባይደክምሽ በቃ ምትችው ነገር ግን ወይ ሙድ ይሆናል አንዳንዴ የዘፋይ ነገር አይታወቅም ያለሽበት ስሜት ሁሉ ማተር ስለሚያርግ እነሱ ጥፋቶቹ አንዳንዴ ከቀኝት ፈረስ የሚሉት ግን ስሜት ያዘሉ ቦታዎች አሉ በጣም ወደ ላይ ስትወጪ የምትሰራቸው ኦርናመንቶች የምትደርሽባቸው ኪዎቹ ላይ እናታችሁ ምናምን ብዙ ነገሩ በጣም ጥሩ ነው ያንን ማስተካከል ስላለብሽ ለሌላ ጊዜ እንዲሆንሽ ነው በጣም ትልቅ የቀኝት መፈራረስ ሳይሆን ቦታ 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 አላቸው እነሱና ቆንጆ ቆንጆ ምርጫና ስሜት እሺ ለከተል እኔ ራሱ በጣም ነው የፈሰስኩት ሐሳብ ከመስጠቴ በፊት ግን እንደው ጋሼ ጥላሁን ዜማ ሲቀበል በምን መንፈስ ነበር እንደው እስቲ እንደው ጋሼን እንግዲህ በ76 ነው ያገኘሁት ድሮ ልጅ ያያሉ አይቻለሁ መድረክ ላይ ባህር ዳር ውስጥ ልጅ ያያለሁ በ10 አመቴ በመናም አይቻለሁ ከዛ ማራም ደግሞ እኔ በ15 አመቴ አካባቢ ጊታር እየተጫወትኩ አንድ መድረክ ላይ ተገናኝተናል እነሱ ሌላ ሆኖ መጥቶ ማለት ነው ከዛ በኋላ ግን ያው በሙዚቃ ነው የተገናኘነው በዜማ ጎፈሬ የሚለውን ስራ አብረን እየሰራንና ጥሌጋ ይህ ምንድነው በቃ ልክ እንደ ምንድነው የሐድራ ሰፈረ እንደሚባል አይነት ነገር አይነት ነው የሱ የዜማ አቀባበሉ መጀመሪያ ያዳምጣል ይሰማል ያልገባው ነገር ማልገባኝ ይላል ደጋግሚ ያሰማዋለሁ ደጋግሚ እንትልዋለሁ ዛ ይወስዳል ሶስት በጣም ቆንጆ ነው አሁን ከዚህ በላይ ብዙ ሜዳ አስፈልግንም ንቀጽ ብለን ቀርጻለን ስንቀርጽ ቀየራል ተቀየረ ምናምን ስለው ኦኬ እንደገና አሰማኛል ግን በአጋጣሚ በኋላ ሰሰመው የተቀየሩ በጣም የሚያምር ነበር እኔ ግን እንትን አለብየ ከዛ እንደገና ደግሞ እንቀርጻለን ስንቀርጽም እንደዛው በዘፈነ ቁጥር ሁሉ የዘፈኖች እንደቀያየራቸው ነው አሁን ዛሬ ዘፈነውና አንድ ዘፈን ነገ የሚዘፍነው አንድ አይነት አይደለም ግን የሚገርመኝ ስጥቆታው ገምደ ሁሉንም ማሳመር መቻሉ በቃ ምን አይነት ስጦታ ያለው ሰው ነው ምን ዜማ ስትቀይሩ ትንሽራተታለኩ አሁን አንዳንድ መድረክ ላይ አንዳንድ ዘፋኞች ሲጫወቱ ትንሽ ለማሳመር ትንሽ ነካ ባረጓት ቁጥር ተንሰራርቶ ነው የሚወዱት የጥሌ ግን አይንጨፍኖ ነው የሚጫወተው ማለት አይንጨፍኖ አይኑ መጨፈን ሳይሆን በሙሉ ልቡ ነው የሚጫወተው እና ይጨማምርበታል በተለይ ሪኮርዲንግ ላይ በቃ ይገርማል አሁን ቀረጾ በጣም አሪፍ ሰራው ማለት መሃል ላይ ድሮ እንግዲህ ያው ሲበላሽ ይቆማል ሁሉ ማን ላይ ከመጀመሪያው ነው የሚጀምረውና ልክ አሁን ጥሩ ሰራው ብለን በቃ እየተጨረሰው ስንል የሆነ ነገር ወይ እሱ ጋር ወይ አንዱ ነገር ላይ ይበላሽና ይቆማል ከዛ በቃ እንደገና ይቀረስ ይባላል አሁን ደግሞ ሌላ ይሁን ሌላ እና በቃ እግዚአብሔር ዝም ብሎ በቃ እንትን የዜማን ፍሰት ዝም ብሎ ሰጥቶት እንደፈለገ እንደው ውሃ ላይ እንዲፈስና እንዲዋኝ የፈቀደለት ይመስለኛል እና ምን ጊዜም ቢጫወት ያው ነው ምን ጊዜም ቢጫወት ያው ነው ጥራውን ገሰሰና ይሄ ዘፈን ደግሞ በጣም ከባድ ነውና ይሄም ልጅ በጣም የሚገርመው ምንድነው ያለ ጭንቀት ነው የሚሄደው በጣም ያስገረመኝ እና ያስደመመኝ እንትስ ሲጭናነቅ አታዩም ያን ከባድ ድምጽና በተለይ ሃይ ፒቹን ያለ ምንም ጭንቀት ነው የሚሰራውና ይሄን የጥሌን ስራ ደግሞ እንደዚህ አርጎ መስራት ቀላል ነገር አይደለምና በጣም ጥሩ ነው አቤል ይመልስኩል አዎ በጣም በጣም አዎ ጥያቄ በጣም ይሄ ነው እንደው ሰምቻለሁ ያው እኔም አንድ ጊዜ ነው አጋጣሚ ጋሽ ጥላሁን ያገኘሁትና እንደው በዜማ ያለውን ኤክስፒሪንስ ለኛም ለነሱ እንዲወስዱ ብዬ ነው ምክንያቱም ረጅም ሰዓት ነው የሚሰማው እስቲ ዜማው አይደለም ዝም ብለ በቃ ዜማውን ይሰማ ይሰማ ይሰማና አሉ ሲቀይረው ዜማ ደራሲው ቀደም ያልኩት አጥንት ስጋ ለብሶ መልክ አውጥቶ ሲያዩ ይደነግጣል እዛው ማለት ነውና በጣም እንደው በምን መንፈስ
ቀዳሚ ስለሆኑ ለኔም ኤክስፒሪየንስ ነው አጠያለ ይሄን አለ መጠየቅ እዛ ነው ተመልሶልኛል አንድ ነገር መጠየቅ ፈልኩኝ ስለዚህ ማስለተውራ ኢትዮጵያ ሚለው ዜማ ያንተ ነው አይደለ እና የሱ ያው ልባችን ውስጥ እንደ ብሔራዊ መዝሙር ነው ሚነዝረንና እንዴት እንደነበረ ሁሌ ባገኘህና በጠየቅህ ብዬ እመኛለሁኝ የሱን መንፈስ አሰራሩን ዓለም ፀሐይ ወዳጆ ጋር መሰል እንዴት ያለ መንፈስ ነበር ይሄንን ሚነዝር ነገር የተሰራበት ሁሌ እመኛለሁ ለማወቅ እሺ ቢሌኒ አሁን ኢትዮጵያ እንግዲህ ጋሼ ትንሽ አደጋ ከደረሰበት በኋላ ነው ወደ እንግሊዝ ሀገር ሄዶ ከተሻለው በኋላ ደውሎ ራሱ ነው እንት ያለኝ ያው አባትና ልጅ ነን እኔ ከኔ ታናሽ ወንድም ጋር ደግሞ ያው ልጅና አባት ናቸው ተወቃሉ ቤተሰብ ማለት ነው ከጋሼ ጋር እና ደውሎ ያው አዳዲስ ስራዎችን ተዘጋጅልኝ ምናምን አለኝ እሺ ብዬ ትንሽ የሥራ ብዛት ያዝኝና እኔም ከዚህ ተነስቼ ድሬዳዋ ሄድኩኝ ታማኝና ነዋይ ነበር የሚደውልኝ ከአሜሪካ ነገር አልጨረስኩም ዛሬ ነገ ምናም ያልኳቸው ተመለስኩ እዚህና ያው ለስራ ቁጭ አልኩኝ ያው እንግዲህ ዜማ ላይ ጥላሁንን ትስየዋለሽ እና ምን አይነት እኔ ብዙ ጊዜ ድምጻቸውን ወስዳለሁ የዘፋኞችን ኤፍሬም ከሆነ ኤፍሬምን በኤፍሬም ስታይል ኤፍሬምን ሆናለሁ ራሴ አዘፋፍን ያ መፈጥሮውን ዘፈን እነሱ ከጎን ይከለሉ ቢኖሩም ባይኖሩም እና ጥላሁንን ዝም ብዬ አይዲያ የምጽፈው ነገር አለ ላይክ በናፍቆትሽ እንዲሆኜ ና ርቀት ላይ ሆነሽ ፍቅርሽ አስቸገረኝ እንቅልፍ አጣሁ የሚል ነገር ጫጫርኩና ስለኩት ጭካ ነገር ነው የከፈትኩት ያ ብቻዬን ነበርኩ እዛን ቀን እና እንደዚህ እንትን ብዬ ገና ሲጀምር በጩኸት ማለት በጣም ሀይ ላይ ወጥቶ ብሎ የሚጀምር አይነት ነገር ነው የሚሰማኝ ያንና ምን ነው ያንቺ ናፍቆት ምናምን የሚል ነገር እንዲመጣ ሊሆን ካፌ እንትን ብለው እና በዛ በስለኩት ጭካ ላይ ይት ዮፒያ ይሄ ከነቃሉ ከነምን ወረደን ቴና ከዛ ይት ኢትዮጵያ ምናምን እና ታገር ኢትዮጵያ ምናምን ከዛ ወደ ሪትሙን ቀየርኩት ስሎ ሬጌ ምናምን ነገር አልኩና አሻፈት እንደዛ አልኩና በቃ ለዚታ ትት ይት ከዛ በቃ በጣም ወደድኩት እንትሩ ስሜቱን ቀጠልኩ እና ሁለተኛው ዘመን ታረደል ነና ላደደ ተረደ እንደው ምን ይዛለ ግጥሙን ከሚመጣው ከጭንቅ ከመከራ ከምናምን ከሳተ ገሞራ አምላክ ይጠብቅሽ ከልጆች ጋር ምናምን የሚል ስለ ኢትዮጵያ ነው እንትሩ አሃ በደስታ ያብ መንደርሽ ክፋይንከው አሃ በደስታ ያብ መንደርሽ አሃ ክፋይንካ እምየምድርሽ ምናምን የሚል ነገር ሁሉ ጨማምርና ያው እስኪለተውን ሰራሁት ምናምና ጨራስኩኝ ከዛ ሌሊት ምሽላኩለት ሌሎችም ስምንት ዘፈኖች እንደዚህ ሰርቼ ጨራስኩኝና ያው ይሄ ዘፈን በጣም ጥሩ እንደሚሆን ይስማኝ ነበር ኢትዮጵያ ስለሆነ የኢትዮጵያን እንትን ሁላችንም የሚስማ አንቺ ማንተም ሁላችንም ኢትዮጵያ ብሎ በእንደዚህ አይነት ነገር ሲዘጋጅ ደግሞ ያው ደራሲውንም ራሱ አሸንፎ ነው ከዛው ላይ ሰውን ማሸንፍ የሚችለው ከዛ ላይ ለምሽላኩለት ግጥሙን የስምንቱን ማለት ነው ከኢትዮጵያ ጋር ከዛ አንዱን ደግሞ ለጥልሽ ላኩለትና ያው ጠብቁ በአጋጣሚ ሆኖ ያው ዓለም ፀሐይ እጅ ደረሰ እሷ ደግሞ ቆንጆ አርጋ ሰራችውና አላከችውና ያው እስካሁን ብዙ ኢትዮጵያኖች ወዱታል ሁላችንም እንወደዋለን ያው የኔ ሳይሆን የህዝቡ ድርሰት ማለት ነው ምንም እንትን የለውና ብሌኔ መለስኩልሽ እንዴት ተሰራ በዚህ ስሜት ነው በጣም እግዚአብሔር ያክብርልኝ ፈሰሰንኩ ፈሰሰን ምክንያቱም አሁን ካላጨድክ አይገኝም ገባ ቶሎ መውሰድ ያለብን አሁን ነው መውሰድ በጣም ግሩም ነው ስለ ዳንኤል ያው ትምርት የሆነ ነገር ወስደሃል እኛም ደግሞ ሐሳብ እንዲንሸራሸር አርገናል አንተ በጣም ግሩም ስለሆንክ ነው ይሄ ሁሉ ነገር የተነሳው ወደ ዮርዳኖስ ስመጣ ይሄ ክቡር ዶክተር ቴድሮስ የሚገርም ስራው ከብሌንጋ ቀድም سنጫውወት ነበር አራት ዜማ ነው ያለው ፉል ኦፍ በቃ ስሜቱ ይገርመኛል እኔ ስሜቱ በጣም ይገርመኛል የመጀመሪያው ቨርስ ላይ አዝማቹ ላይ ብቻ ትንሽ ደክሞሻል እንደተባልሽው ደክሞሻል ከዛ በኋላ ግን እየታደስሽ መጣሽና ኦ ሚለው ላይ ጥሩአልሽ ደግሞ የራስሽን ምን ፈልጋት ቃና ደግሞ አዳረክሽ በተረፈ አንቺ ላይ ከመጀመሪያ እስከ መጨረሻ ያለው ድካም ድካምና ወደ አፍንጫ የመሄድ
ድምጽ ከወጥሮ ለየት ያለ ድምጽ ነው በተረፈ ግሩ ምን ሻንች ዮርዳኖስ እና ዳንኤል በጣም ጥሩ ነው የሁለታችሁም ዳንኤል እንግዲህ ተነስተን መተን አቅፈንህ አድናቆታችንን ገልጸናል እንግዲህ ምንም ልልህ አልችልም እግዚአብሔር ያሳድግ ከፍ ያለ ቦታ ደርሰህ ያሳየን ማለት ነው የምፈልገው መበርታት አለብህ የዜማ ምርጫዎች ላይ በጣም ተጠንቀቅ ሁሉ ጊዜ እንላለን እንደዚህ ራስህን በጣም ፍንትው አድርጎ የሚያሳይ ዜማ ነው ይዘምጣት በቃ የዜማ ምርጫ የመጀመሪያው ጉዳይ ነው ለውድድር በጣም በቃ እሱ ላይ ነው መጠንቀቅ ማድረግ ያለብን ምንም ነገር መስፈንት ይችላል እኔ ልንገር ምንም ነገር መስፈንት ይችላል ግን ዳንኤልን እንደዚህ ልክ እንዳሆኑ ፍልቅቅ አርጎ የሚያሳየን የትኛው ዜማ ነው የሚለው ያንተ አሳይመንት ነው የሚሆነው ከሱም ብቻ ማሰብ ነው አደራ ምል ዮርዲ ተስማምቶኛል በጣም ጥሩ ነው የተጫወትሽው ዛሬ ያው ድካም አለብሽ አይነት ነገር አለ ብዙ ጊዜ ሴቶች የወንድን ዜማ ሲዘፍኑ ማሰብ ያለባቸው ነገሮች እናነሳለን ለምሳሌ ሬንጁ የወንድን ወደ ሴት ስታመጪ ሬንጁ እኔ ድምጽ ላይ ልክ ይመጣል ወይ ከዛ ምን አይነት ሜጀር ላይ መምረጥ አለብኝ ይሄ ሁሉ ተስማምቶኛል እኔ የወንድ ዜማ ወደ ሴት ስታመጪ ፈተናም የሆኑ ነገሮች አሉ ተወተሻቸዋል ቆንጆ ነገር ነው እሱን የሰማሁትኝ ዲክሽን ደግሞ ወይም ይሄ የቃል ሊሪክሱ ግጥሙን ደግሞ በደንብ ክሊርሊ ነው የሚሰማው እያንዳንዱ ነገር በቃ በደንብ ክሊርሊ ነው ሲሰማ የነበረውና ጠንካራ አይነት አዚያዛም ነው ያዘምሽው ቆንጆ ነው አልፎ አልፎ ከፒች የምትወጩ ነገር ነበረ እንዲህ በጣም እንትን የሚረብሽ አይደለም ወይ በጣም ይጎረብጥ አይደለም ጥሩ ነው ከዛ ውጪ እንግዲህ ብዙም የሚረብሽ ነገር የለም ጥሩ ነው አዴ ጨርሻለሁ እሺ ዳኞች ጋር